ናችሁ? ሁሉ ሰላም ነው? እድሉን ሰጣችሁኝ ስለጠራችሁኝ እግዚአብሔር ይባርካችሁ። የዚህ ፌሎሺፕ ሊደሮች ትግስት አድርጋችሁ ፕሮግራሙን ለማስተካከል እናንተ ምን ለማስማት አምናችሁብኝ ስለመጣችሁ ጌታ ይባርካችሁ። ስሜ ፒተር ይባላል። ሌላ ምንም የሚካበድ ከፊቱም ከኋላውም ነገር የለውም። ያው አገልጋይ ነኝ። እግዚአብሔር ይመስገን። በጣም ቆንጆ የሆነ ቤተክርስቲያን አለ። እግዚአብሔርን የሚወዱ እንደዚህ አይነት አገልግሎት ሲኖረን የሚልኩን ወጪ የሚሸፍኑልን ሂዱ ስሩ የሚሉን የእግዚአብሔር ሰዎችን እግዚአብሔር ሰጥቶናል። ስለዚህ እስቲ በእጁ መጽሐፉን የያዘ ከፍ አድርጎ ያሳየኝ። በጣም ጥሩ። እንድንነጋገርበት እግዚአብሔር እድል እንዲሰጠን አብረዋችሁም ካሉ መሪዎች ጋር ተማክረን እናንተም ደግሞ እንደ መሪ ሀሳብ አድርጋችሁ የያዛችሁት በመንፈስ ቅዱስ እና በአዲስ ኪዳን አማኞች ሕይወት ዙሪያ ላይ ያለ በተወሰነ ደረጃ ለማየት እንሞክራለን። ስለዚህ ሁሉም ሰው መጽሐፍ ቅዱሱን ወደ ዮሐንስ ወንጌል ምዕራፍ 14 ላይ እንዲሄድ እንዲወስድ እፈልጋለሁ። እዛ ካወጣን በኋላ እዛ ክፍል ላይ ያለን አንድ ቃል አንብበን ነው ከዛ በኋላ እምናየው። በእነዚህ ሶስት ቀኖች ርዕሳችን መንፈስ ቅዱስና የአዲስ ኪዳን አማኞች የሚል ሀሳብ ይሆናል። በዛ ውስጥ እንቆያለን። ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 15 እና 16ን አንድ ላይ እናነባለን። በጣም ደስ ብሎኝ ነው ከእናንተ ጋር ጊዜ የማሳልፈው። እግዚአብሔርን አምናለው። ስሜቱን ብቻ ሳይሆን ጭንቅላቱንም የሚጠቀም ትውልድ እግዚአብሔር ያስነሳል። ቸርች ውስጥ እናንተ የታደላችሁ ሰዎች ናችሁ። የሆነ ህዝብ ስለተሰበሰበ አትሰበሰቡም። ብቻ የሆነ ፐርፐስ ድሪቭን የሆነ አላማ ያለው ገብቶት የሚከተል ህዝብ ሆናችሁ እንድትሰሩ እግዚአብሔር እድል ሰጥቷችኋል። ዮሐንስ ወንጌል 14 ከቁጥር 15 እስከ 16 ያለውን ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። አሜን። ኢየሱስ የተናገረው ንግግር ነው። እንደ መግቢያ የምንጠቀመው ይሄንን ሀሳብ ነው። ኢየሱስ ደቀ መዛሙርቶቹን ለሶስት ዓመት ተኩል ካስተማረ በኋላ አብረውት የነበሩትን ደቀ መዛሙርት ከዮሐንስ ወንጌል መጽሐፍ ከምዕራፍ 13 11 12 13 ጀምሮ ኢየሱስ ክርስቶስ በመስቀል ሊሞት እንደሆነ ሊለያቸው እንደሆነ ከዚህ በኋላ እግዚአብሔር የሰጠውን ሚሽን ጨርሶ ወደ መጣበት ቦታ ሊመለስ እንደሆነ አንዳንድ ነገሮች እየነገራቸው በነበረበት ሰዓት ላይ ትካዜ የገባቸው ይመስላል እና ተስፋ አድርገውት የነበሩት ሲሰበኩት የነበሩት የእግዚአብሔር መንግስት ትመጣለች ብሎ የነገራቸው በጣም ድንቅ የሆነችዋ መንግስት በተግባር ያሳያቸው እውር የሚበራባት፣ ደንቆሮ የሚሰማባት፣ ዲዳ የሚናገርባት፣ አንካሳ የሚሄድባት፣ ለምጻም የሚነጻባት፣ ሙታን የሚነሳባት፣ ምግብ የሚበዛባት፣ የፈለጋችሁትን ነገር በትእዛዝ ቃል የምታወጡባት መንግስት፣ እቺ መንግስት እኔ ይዣት መጥቻለሁ ያላቸው ሰው አሁን ልሄድ ነው ሲላቸው የመንግስት አስተሳሰባቸው በመንግስት ላይ የነበራቸው ተስፋ ጥያቄ ውስጥ የገባ ይመስላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 1ን ሄዳችሁ ስታነቡ እንደሚል ቃል ታገኛላችሁ። ልባችሁ አይታወክ፣ እኔ ግን እሄዳለሁ፣ ከአባቴ ዘንድ ስፍራ ላዘጋጅላችሁ ወደ አባቴ እሄዳለሁ ብሎ የነበራቸውን ሐዘን የነበራቸውን ግራ መጋባት ለማርገብ ኢየሱስ የጀመረው ንግግርን ተከትለን ነው። ቁጥር 14 ላይ ስንደርስ ኢየሱስ ይሄንን ንግግር ይናገራል። ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ፣ እምላችሁን ነገር በደንብ አድርጋችሁ ስሙኝ አለና እኔም አብን ጠይቀዋለሁ፣ ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። እዚህ ጋር ያለውን ሐሳብ በደንብ መሰረታችን ስለሆነ የምንነጋገርበት በደንብ አድርገን ይዘነው እንደ መልህቅ እንዲሆነን ለህይወታችን እንድንተረጉሞ ፈልጋለሁ። ባክግራውንዱን ነግሬያችኋለሁ። ኢየሱስ ክርስቶስ ትቷቸው
ሊሄድ ባለበት ሰዓት ነው ይሄ ንግግር የተጀመረው። ስለዚህ አንዳንድ ነገሮችን እየነገራቸው ነበርና እኔ ወደ አብ ሄዳለሁ፣ አብና ከአብ ጋር ስፍራ አዘጋጃለሁ፣ እኔ ባለውበት እናንተ ተሆኑ ዘንድ ዳግመኛ መለሳለሁ፣ እኔ ባለውበት እናንተም እንድትሆኑ እኔ ደግሞ ይዣችሁ ሄዳለሁ፣ ወዴትም እንደሚሄድ ታውቃላችሁ ሲላቸው ፊሊጶስ መሃል ላይ አቋረጠውና በጣም ግራ የሚያጋባ ነገር ነው፣ ወዴት እንደምትሄድም አናውቅም፣ ማጋር እንደምትሄድም አናውቅም፣ ንገረን ይለዋል። ከዛ በኋላ እኔ እውነትም ህይወትም መንገድም ነኝ፣ በእኔ ካልሆነ በቀር ማንም ወደ አብ ሊመጣ አይችልም። እኔ የምሄድበትን ቦታ እንዴት አታውቀውም? መሄጃው አብ ጋር ነው አለው። መሄጃውን ደግሞ እንዴት አላውቅም ትለኛለህ? መሄጃው እኔ ነኝ አለ። ከዛ በኋላ አንተም ሌሎቹም ደግሞ ወደ አብ እንድትገቡ አብ ዘንድ መግባት የምትችሉበትን አክሰስ ልሰጣችሁ ነው የምሄደው አላቸውና ከዛ በኋላ ጥያቄ የሆነባቸውን ነገር አሁንም ሲመለከተው በደንብ አልገባቸውም እና ስላልገባቸው ኢየሱስ ክርስቶስ እንደዚህ ብሎ ይነግራቸዋል። ብትወዱኝ እንግዲህ ካመናችሁብኝ ይህን ሁሉ ዓመት ከተከተላችሁኝ ታዋጣናለህ ካላችሁኝ በደንብ ስሙኝ አለና እንደዚህ አላቸው። እኔ አብን ምን እለዋለሁ? እጠይቀዋለሁ። አብም ደግሞ ለዘላለም ከእናንተ ጋር ለሶስት ዓመት ተኩል ሳይሆን ለዘላለም ሶስት ዓመት ተኩል ኮንትራት ተፈራርመው ከእናንተ ጋር የማይቆይ ዋን ዌይ ቲኬት ገዝቶ እናንተ ጋር የሚገባ ላይለያችሁ ላይተዋችሁ አንዴ ከመጣ ፕሮግራም አውጥቶ የሚመጣ ሌላ አጥናኝ ይሰጣችኋል። አሁን በጣም እንድታስቡ የምፈልገው እነዚህን ነገሮች ነው። አንደኛ አላቸው የሚመጣው ለዘላለም ነው። አንደኛው የሚመጣው ለምንድን ነው? ለዘላለም ነው ማለት ሾርት ተርም ስቴ የለውም። አጭር ቀን አጭር ዓመት ሊቆይ አይደለም የሚመጣው፣ ለዘላለም ነው። እዚህ ጋር ግን አንድ ነገር ላሳያችሁ። አሁን እኔ ለእናንተ የሚመጣው መንፈስ ቅዱስ ለዘላለም ነው የሚመጣው ብዬ ልክ ኢየሱስ እንደተናገረው ብናገር እሱስ ለዘላለም ይምጣ እኔ እንዴት ነው ለዘላለም አብሬ መሆነው አትሉ? እያላቸው እኮ ያለው ኢየሱስ እሱ የሚመጣው የዘላለም ፕሮግራም አውጥቶ ነው፣ እሱ በመጣ ጊዜ እናንተም ዘላለም ውስጥ ገባላችሁ እያለ ነው። ከዛ በኋላ መንፈስ ቅዱስ ከመጣ በኋላ ጊዜያዊ መሆን አይቻልም፣ ዘላለማዊ መሆን ነው የሚቻለው። ስለዚህ ሁኤቨር መንፈስ ቅዱስን የተቀበለ ሁሉ ዘላለማዊ ነው። አጠገባቸው ያለውን ሰው ከተቀበልከው ዘላለም ነህ በሉት። ማለት ዘላለም ትርጉም ያገኘው፣ ዘላለም ስብዕና ያገኘው፣ ዘላለም ውበት ያገኘው መንፈስ ቅዱስ ጋር ነው። ስለዚህ ዌር ኤቨር ዘ ሆሊ ስፒሪት ኢዝ ኢተርኒቲ ኢዝ ሪያሊቲ። አሁን እኔ ስሄድ ወደ እናንተ የሚመጣው አለ በጂኦግራፊ የማይገመት በጊዜ የማይያዝ በሁኔታ እዚህና እዛ ጋር የማይባል ሁሉም ቤት በአንድ ጊዜ ያለምንም ፕሮግራም አብሯቸው ይኖራል። አሁን ይወላችሁ የመንፈስ ቅዱስ ዘመን በስሜት ላይ የተመረከዘ የሆነ ቦታ ስትመጡ የሚጠብቃችሁ መንፈስ ሳይሆን አብሯችሁ የሚገባ አብሯችሁ የሚወጣ አብሯችሁ የሚሄድ አብሯችሁ የሚተኛ አብሯችሁ የሚሰራ አብሯችሁ የሚያጠና አብሯችሁ የሚፈተን አብሯችሁ የሚሰራ ማለት ምንም አይነት 24 hours 7 days in a week every day ከናንተ ጋር ነው። አሁን እያላቸው ያለው ሌላ አዲስ የሆነ ቴክኖሎጂ ሌላ ኢኮኖሚ ውስጥ ላስገባችሁ። ከዛ እንደዚህ አለ እኔ አብን ጠይቀዋለሁ፣ አብንም ደግሞ ጠይቄ ለዘላለም ከእናንተ ጋር እንዲሆን። ወዲያው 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 ይሄንን ቃል ሲሰሙ መንፈስ ቅዱስ እንደው አይምሯቸው ቢከፈት እኮ ወዲያው ፕሮግራም ወጥቶልኛል ማለት ነው ዘላለም ውስጥ እንድገባ። አሜን። የሚመጣው መንፈስ ቅዱስ ለዘላለም ከኔ ጋር ሊሆን ከሆነ የሚመጣው እኔ ዘላለም ላይ ፕሮግራም ወጥቶልኛል። አብራችሁ ናችሁ? አሁን እኔና እናንተ የምንኖረው 20 30 40 50 60 70 80 የዘላለም መዘጋጃ እንጂ ዘላለም አይደለም። ዘላለማችንን የምናስተካክልበት የብድር አካውንታችን ናት። መንፈስ ቅዱስን ኢየሱስ ክርስቶስ ሌላ አጽናኝ ብሎ ሲገልጥ አማርኛው ነው እንጂ አጽናኝ ያለው ኦሪጂናል ቃሉ ፓራክሊቶስ የሚል የግሪክ ቃል ነው የተጠቀመው። ፓራክሊቶስ ማለት የፍርድ ቤት ቃል ነው። በምትቆሙበት ፍርድ ቤት ላይ በምትከሰሱበትም ኬዝም ሆነ ባላችሁ በየትኛውም ጉዳያችሁ ላይ ዋጋ ተከፍሎበት በአጠገብ ቆሞ ኬዛችሁ እስኪያልቅ ድረስ ከእናንተ ጋር የሚቆም ጠበቃ ማለት ነው።
ከኔ ጋር ናችሁ? አጽናኝ የሚለው ቃል በከዛችሁ ላይ በየትኛውም የህይወታችሁ አቅጣጫ ላይ የተከፈለውን ዋጋ ተመልክቶ በተከፈለው ዋጋ ልክ ጉዳያችሁ እስኪስተካከል አብሯችሁ የሚቆም አብሯችሁ የሚሄድ። አሁን ተመልከቱ፣ ለምሳሌ እኔ ወደ አንድ ኬዝን ወደ ማስፈጸምበት ፍርድ ቤት ብሄድ፣ ወዲያው ፍርድ ቤት ውስጥ ሲሄድ የኔን ኬዝ እንዳሸንፍ ሊያደርግ የሚችል ምን ያስፈልገኛል? ጠበቃ ወይም ረዳት ያስፈልገኛል፣ ህግ አዋቂ፣ የደንቡን የቤቱን ደንብ የሚያውቅ። ስለዚህ ጠበቃው ኬዝን ያየውና ኬዝ እንዲፈጸም ከፈለክ እንዴት ከፍለኛል ይለኛል። ለዚህ ኬዝ የሚመጥነው ዋጋ ይሄን ነው ይለኛል። ስለዚህ ጠበቃው የከፈልኩትን ያህል ነው የሚከራከርልኝ፣ የከፈልኩትን ያህል ነው ወገቡ እስኪንቀጠቀጥ አብሮኝ የሚቆመው፣ የከፈልኩትን ያህል ነው ቢሰደብ አብሮ የሚሰደበው፣ የከፈልኩትን ያህል ነው። ለእኔና ለእናንተ የሰማይ አምላክ እግዚአብሔር ስለዚህ አሁን ጳራቅሊጦስ ማለት አጽናኝ የሚለው ኢየሱስ እያለ ያለው እንደኔ ያለ ሌላ ምን የተባለው ምን ማለት ነው? የምከፍልላችሁን ዋጋ ተመልክቶ በተከፈለላችሁ ዋጋ ልክ አብሯችሁ የሚሆን የተከፈለባችሁን ቫልዩ ዋጋችሁን የሚያውቅ ሲመጣ ከሁኔታችሁ ይልቅ ከኬዛችሁ ይልቅ ካላችሁበት ሲቹዌሽን ይልቅ የተከፈለላችሁን የሚያስብ ማለት። በሌላ አነጋገር በምንም አይነት ሁኔታ ውስጥ ብትሆኑ መንፈስ ቅዱስ እናንተ ጋር ሲመጣ የሚመጣው ሁኔታችሁን አይቶ ሳይሆን የተከፈለላችሁን ዋጋ ተመልክቶ። ክርስቶስ በመስቀል የከፈለው ዋጋ፣ ወደ ሲኦል ሲወርድ በሲኦል የከፈለው ዋጋ፣ በአየር ላይ ያሉ አለቆችና ስልጣናትን አይምሮ ይወላችሁ ውጊያ ተዋግቶ ከነርሱ ስልጣንን ሲወስድ የከፈለውን ዋጋ፣ በሰማይ ደሙን ይዞ ሲገባ የከፈለውን ዋጋ እያየ ስትወድቁ ቢወድቁም ትቻቸው አልሄድም ይላል። ስትስቱ ቢስቱም አልተዋቸውም ይላል። ስታዝኑ ከሀዘናቸው አወጣቸዋለሁ እንጂ አልተዋቸውም ይላል። ስታምፁ አመፃቸውን እስኪተው ድረስ አልተዋቸውም ይላል። ለምን ሲባል የተከፈለላቸው ዋጋ የመለኮት ሕይወት ነው። አብራችሁ ናችሁ? ስለዚህ ጳራቅሊጦስ ማለት ወይም አጽናኝ ማለት የተከፈለላችሁን ዋጋ አይቶ በተከፈለላችሁ ዋጋ ልክ አብሯቸው የሚቆም ማለት ነው። ለእኔና ለእናንተ ደግሞ የተከፈለልን ዋጋ የዘላለም ዋጋ ነው። መጽሐፍ ቅዱስ ሲናገር በዘላለም መንፈስ ይላል ዕብራውያን ላይ ራሱን ለእግዚአብሔር መስዋዕት አድርጎ አይደል እንዴ የዘላለም ቤዛነትን አግኝቶ ወደ እግዚአብሔር የገባ የዘላለም ዋጋ ተከፍሎልኛልና መንፈስ ቅዱስ የሚመጣው በዘላለም ፕሮግራም ነው። አሜን። እርሱ ዓለም የማያየውና የማያውቀው ስለሆነ ምን የማይለው የማይቀበለው። እስቲ ከኔ ጋር በለው፣ እርሱ ዓለም የማያየውና የማያውቀው ስለዚህም የማይቀበለው። ሶስት ነገር አለ፣ ኔጌቲቭ ነገር። ምን የማይለው? ዓለም የማያየው፣ የማያውቀው፣ የማይቀበለው። አይደለ እንዴ? ይሄ ለዓለም ነው፣ ይሄ ለዓለም ነው። ዓለም አያየው፣ ዓለም አያውቀውም፣ ዓለም አይቀበለው። ማንን? እኔ ግን አየዋለሁ፣ እኔ ግን አውቀዋለሁ፣ ስለዚህ ተቀብየዋለሁ። አያችሁ፣ ይኸውላችሁ ኔጌቲቭን ስታነቡ እናንተም እዛ ውስጥ ተቀምጣችሁ አታንብቦ ዓለም ነው እንጂ የተባለው እኔ አልተባልኩም። ስለዚህ ይኸውላችሁ መንፈስ ቅዱስ የሚታይ ነው፣ የሚታወቅ ነው፣ ስብዕና ያለው ነው። አሜን። መንፈስ ቅዱስ ፕሮግራም ጠብቆ የሚያንቀጠቅጥ አይደለም። መንፈስ ቅዱስ በደንብ ስሙኝ፣ ለፕሮግራም የተመደበ ሴሌብሪቲ ወይም ደግሞ ለፕሮግራም የተመደበ አስደሳች ፕሮግራምን የሚያስውብ የሆነ ገጸ ባህሪ አይደለም። መንፈስ ቅዱስ የዘላለም ፕሮግራም ይዞ በእያንዳንዱ ጉዳያችን ላይ ኢንቮልቭ እያደረገ ሁልጊዜ እያየ ነው፣ ሁሌ እየሰማ ነው፣ ሁሌ እያወቅ ነው፣ ሁሌ አብሮን እንደሆነ እየተሰማ እንድንኖር መሪ እንዲሆን የተሰጠን ወዳጅ ነው። አሜን። ስለዚህ እስቲ ዛሬ የዳነ ሰው እዚህ ቤት ካለ እንደዚህ እንዲል እፈልጋለሁ። ኢየሱስ ስላለ እኔ አየዋለሁ በሉ፣ ተፈቅዶልኛል፣ እመለከተዋለሁ፣ እሰማዋለሁ፣ አውቀዋለሁ፣ ከእኔ ጋር ስለሆነ ሁልጊዜ ከዚህ በኋላ በደንብ አድርጌ እያወቅኩት እኖራለሁ። አሁን ተመልከቱ፣ በደንብ ስሙ። ኢየሱስ ሲናገር እናንተ ግን ታዩታላችሁ፣ ታውቁታላችሁ፣ በእናንተ ዘንድ ስለሚኖር በእናንተም ውስጥ ስለሚኖር። ሁለት ንግግር ነው የተናገረው። በእናንተ ምን?
ዘንድና ማለት አብሮነቱም ይስማችኋል በውስጣችሁም ያድራል አሜን መንፈስ ቅዱስን እኮ ነው ያወራቻለሁት አሁን ኢየሱስ እንደዚህ ያለ እርሱ በመጣ ጊዜ የሚመጣው የዘላለም ፕሮግራም ይዞ ነው ሲመጣ ደግሞ እቅዱ በእናንተ ውስጥ ምን ለማለት ነው ለመኖር ነው አይደለ በእናንተ ውስጥ ይኖራል ከእናንተም ጋር ምን ይላል ይኖራል ተመልከቱ ምንድን የተከፈለልን ህይወት የማ ህይወት የመለኮት ህይወት አይደለ እንዴ እስቲ የመለኮት ህይወት በሉ እስቲ የመለኮት ህይወት በሉ ኦኬ ዩኒቨርሲቲዎች በደንብ ስሙኛ በጣም አናሊቲካል የሆነ ጭንቅላት እንዲኖራችሁ የእግዚአብሔር ፈቃድ ይመስለኛል አይደለ የተከፈለላችሁ ህይወት የማን ነው እኔ እኮ እንግዲህ የመለኮት ህይወት ከሆነ ዋጋ የተከፈለልኝ ዋጋዬ ቫልዩዬ ኖርማል አይደለም ይወላችሁ እኔ የሰው ህይወት ቢሆን የተከፈለልኝ ዋጋዬ የሰው ነው ልክም ሰው ነው የተከፈለልኝ የኔ አድራሻ መለኮት ነው listen to me እንጤነት እየሰማችሁ ተሰብስቦ የሚደረግ የማህበር ህብረት አይደለም የመለኮትን ህይወት ተካፍሎ በመለኮት አስተሳሰብ በመለኮት ኢኮኖሚ በመለኮት ዕውቀት በመለኮት ችሎታ በመለኮት እይታ የምንኖርበት ህይወት ነው አሜን በሌላ አነጋገር ስሜታችሁ ይወላችሁ የፈለገውን ይበላችሁ ጎረቤቶቻችሁ አካባቢያችሁ የፈለገውን ይበላ የተከፈለላችሁ ዋጋ ከሰማይ የመጣ አብ ዘንድ የነበረ አብ አጠገብ የነበረ በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ቃልም ስጋን ለበሰ በእኛም መካከል አደረ የተባለ ዋጋ የከፈለልኝ ከዘላለም ዘመን በፊት የነበረ እግዚአብሔር ከሆነ የሱን ህይወት የሚመጥን ማንነት አለኝ ማለት ነው አሜን ሄሎ ለዚህ ነው ያላችሁ ይሄ ነገር እኔ ከገባኝ ጊዜ ጀምሮ እኔን ሰው ለማድረግ አይደለም ኢየሱስ የሞተው የእግዚአብሔር አሜን ልጅ ለማድረግ ነው ያለው ሰው ለማሆንማ አባትና እናታችሁ ይበቃቸዋል እነሱ ተጋብተው ሰው አርገዋቸዋል አሁን እግዚአብሔር ልጁን ኢየሱስን የላከው የሰውነትን ጉዳይ እንድትቀጥሉ ሳይሆን የእግዚአብሔር ወገን የእግዚአብሔር ኦፍስፕሪንግ የእግዚአብሔር ውልድ እንድትሆኑ የመለኮት ውጤት አሜን አጠገባችሁ ያለውን ሰው ባካችሁ ንገሩት የተከፈለልህ ዋጋ የመለኮት ነው listen በደንብ ስሙ የቻይና ቃና የጣሊያን ቃ እኩል ይከፈልበታል እንዴ አይከፈልበትም የእቃው እኮ ይዘት ታይቶ ቫልዩ ራሱ ሲመደብለት የእቃውን ትልቅነት ያሳያል አይደለም ስለዚህ እግዚአብሔር ተመለከተና ይሄ ወራዳ አፈር ይሄ ምንም የማይጠቅም አይደለም ያለኝ ወድቄ እንኳን ወድቄ ነው ያልኳችሁ አይደለም ዳግም ተወልጄ ወድቄ እንኳን የመለኮት ህይወት ወድቄ እኮ ነው የምላችሁ ወድቄ በኃጢአት ውስጥ እንኳን ያለው አዳም የወደቀ ቀን እግዚአብሔር አየና እንዳወጣ ያወጣ ድሮም አፈር ነው ዳፈር ትመለሳለህ ብሎ እኮ አይደለም አራት ነጥብ ያደረገው እንደዚህ ነው ያለው እኮ ፕሮግራም አውጥቼልሃለሁ በፍጹም በመልኬ ከፈጠርኩ በኋላ ትቼ አልሄድም በፍጹም አለው እየሰማችሁኝ ነው ሃይማኖት ነው የሰውን ልጅ አፈር ያበላው እንጂ እግዚአብሔርማ በወደቀበት ማግስት መጥቶ አዳም ብትወድቅም አለቀህም የት ነው ያለው ብሎ አዳም አዳም ወዴት ነህ ዋጋ ከፍዬ ባሃለውና በመልኬ ፈጥሬሃለውና ለሰይጣን ሉዝ አላደርግህም የሚከፈለውን ሁሉ ዋጋ ከፍዬ ህይወቴንም ቢሆን ከፍዬ መለኮትንም ቢሆን ከፍዬ ልጄንም ቢሆን ከፍዬ ወደ ራሴ መልሳለሁ ቫልዩ ይሄን ያህል ነው ዋጋ ይሄን ያህል ነው ማደም ስሙኝ ክርስትና ሃይማኖትን የተቀላቀልንበት የሆነ ግሩፕ አይደለም ክርስትና ወደ መለኮት ቤተሰብነት የገባንበት የመለኮት ማህበርተኛ የተደረግንበት ከአብ ከወልድ ከመንፈስ ቅዱስ ጋር ህብረት ልናደርግ ከእግዚአብሔር ጋር ልንወዳጅ እግዚአብሔር ዋጋ የከፈለበት ህይወት ነው እንዲህ አይነት ቫልዩ ያላችሁ ሰዎች ናችሁ you are not something የሆነ ቦታ ላይ የሆነ ኮርነር ላይ የነገ ሁኔታችሁ የማይታወቅ ነገ ምን ይመጣብኛል የምትሉ ትውልዶች አይደላችሁ መለኮት ያያችሁ ፕሮግራም ያወጣላችሁ ለእናንተ የሚመጥን ነገር ያዘጋጀላችሁ ትውልዶች ናችሁ listen now no አለ እግዚአብሔር ሰውን እኮ ከመጀመሪያ እኮ እግዚአብሔር እንደዚህ ነው ያለው አንደኛው ምዕራፍ ላይ ዘፍጥረት ቁጥር 26 ሰውን በመልካችን እንደምሳሌያችን ንፍጠር
አይደል እንዴ አለ እና ከዛ በኋላ እኮ ሰው ሲኖር በእግዚአብሔር መልክ ሲኖር ሳለ ሁሉን ይገዛ ያስተዳደረ ሳለ እግዚአብሔርም ደስ ይያለው ከሰው ጋር ህብረት ያደረገ ሳለ አንድ ጊዜ ሰው በበራለት አጓጉል ብርሃን እኔ ከሱ በመን አንሳለሁ እኔም ራሴ እንደ እግዚአብሔር መሆን እችላለሁ የሚል የዲያብሎስን ስብከት ባደመጠና ጭንቅላቱ ለክፋት በደበራቀ ከጥበብ ዛፍ ወሰደና የሆነ መንፈሳዊ ዓለም ውስጥ የሚያስገባ ከኛ እንዳንዱ ሆነ እስኪባል ድረስ ያደረገውን ነገር ነው የበላው። ስለዚህ እግዚአብሔር እንደዚህ አለ ሰው ጉድ ሰራን ድንቋን ተክለን እናልቀሳለን። እግዚአብሔር እንደ ድሮ ኮራ ብሎ ያባትነቱን ልብ ይዞ አዳም በተቀጣጠረንበት በተለማመደው ቦታ አላገኘውህም የት ነው ያለኸው አለው። እና አዳም ከታች ሆነና ከተደበቀበት ቦታ ራቁቴን ስለሆንኩኝ ፈራው ሲለው ማነገር ራቁት እንዳትሆን እንደሆንክ ያንን ነገር በላህ ወይ ሲለው ሴቷ ሰጠችኝ አለ። እንዴት መብላት ማን አስተማረሽ እስከዛሬ ማታውቂውን ነገር ማነገረሽ ሲል እባብ አስተማረኝ ሰይጣን አስተማረኝ አለችው። ሰይጣንን መጥቶ ማን አስተማረ ሊለው አይችልም ምክንያቱም ራሱን ያስተማረ ማአተኛ ነው። ስለዚህ ሰይጣን ጋር ሲደርስ ድሮም አውቃለሁ አለው ከመወደቀ በፊት አውቃለሁ የጣልክበት የወደቀበት አውቃለሁ። ስለዚህ አለ አሁን ልክ እዛ ጋር ከደረሰ በኋላ እግዚአብሔር እንደዚህ አለው አሁን አንተ ማኒሙት የኔን ፕሮግራም ታበላሻለህ በፒተር ቨርዥን ነው እኔ እንዲኗ ባይብሌን የማነበው እኔ እኮ ባይብሌን ሳነበው እግዚአብሔር አጠገቦኝ ነው የማነበው። ስለዚህ እኔ እግዚአብሔር እንዲህ ነው ያለኝ መስሎኝ በቃ ጉድ ፈላ ገብርኤል ሚካኤል ባካፕ እንፈልጋለን ምናምን ተጠራርቶ አይደለም የመጣው አይደለም ኖ በቃ እግዚአብሔር መጣና ከዛ እንዲህ አለው እነዚህን ሰዎች በመልኬ እንደፈጠርኳቸው ታውቅ ነበር የሰጠዋቸውን ነገር ሁሉ በገዛ እጃቸው አሁን ላንተ ሰጠውሃል። ስለዚህ በዚህ በተበላሸ ማንነታቸው አንተ ጋር ያለውን ነገር ማስመለስ እንደማይቻል የታወቀ ነው። ስለዚህ የውስርክባቸው ነገር ሁሉ ካንተ የሞስድበት የነርሱንም ክብር መልሼ እንደገና ለነርሱ የማስገባበት እኔ ፕሮግራም አለኝ አለው። ከዛ በኋላ ቁጭ ብሎ ሰይጣን ይሰማዋል ፕሮግራም ምን ይሆን ይያለ እንዴ ሲሰማው በአንተና በሴቲቱ በዘሮና በዘር መካከል ጣላትነት አደርጋለሁ። ከዛ በኋላ እንደዚህ አለው ከርሷ የሚገኘው ዘር በመጣ ጊዜ አንተ ጭንቅላትን ይረግጣል አንተም ሰኮናውን ለትንሽ ጊዜ ልትወጋው ትችላለህ አለው። ከዛ ጊዜ ጀምሮ እግዚአብሔር ወደ ዙፋኑ ሲመለስ እግዚአብሔር ፕሮግራሙን ያወጣ ጀመር። እግዚአብሔር የህይወትን ዛፍ ከአዳም የከለከለው ፌቨር አርጎለት ነው ጠልቶት አይደለም። በወደቀ ማንነቱ የህይወትን ዛፍ ቢበላ በወደቀ ማንነቱ ለዘላለም ይኖር ነበርና በወደቀ ማንነቱ ለዘላለም እንዳይኖር እግዚአብሔር አንድ ድል እንስጠው አለ። ስለዚህ እግዚአብሔር እንደዚህ አለ በዚህ በወደቀ ማንነቱ እንዳይቀጥል የመዳንና የመዋጀት የቤዛነት ነገር ተስፋ እንዲኖረው የሰውን ልጅ ከኤደን ገነት እናባረረው። እግዚአብሔር ሰውን ከመጀመሪያም ጀምሮ ማባረር ፈልጎ ሳይሆን ሊያባረረው ቢፈልግ ኖሮ ገና ፍሬውን እንደበላ ያባረረው ነበር። እግዚአብሔር ከልጆቹ ጋር መለያየት የማይፈልግ ግሩም አባት ነው። አሜን። ወድቀው እንኳን ፈልጎ የሚያገኝ ስተው እንኳን ፈልጎ የሚያገኝ የጸጋ አባት ነው። እግዚአብሔር አንድ ቀን የፍርድ ወንበር ላይ ቁጭ ብሎ የሕግ አምላክ ከዛ በኋላ የጸጋ አምላክ ሆኖ አያውቅም። እግዚአብሔር ሲጀመርም ሲጨረስም የጸጋ አምላክ ነው። ስለዚህ እግዚአብሔር እንዲህ አለ አዳም ከኛ እንዳንዱ በክፉ ሆነና እንዲህ እንዳይቀጥል ተስፋ እንስጠዋልና እግዚአብሔር ከኤደን ገነት አስወጣው። የሰው ልጆችን የመዳን ጉዳይ እንዴት እናድርግ ሲል የአብ የወልድ የመንፈስ ቅዱስ ፕሮግራም ወይም ደግሞ ስብሰባ እንዲገባችሁ ነው። በዮሐንስ ራእይ ምዕራፍ 13 ቁጥር 8 ላይ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ እንደተባለው ዓለም ሳይፈጠር ገና እንደታረደ በግ ሆኜ አዳም ከመውደቁ በፊት ያዳምን ውድቀት ተመልክተን መድኃኒት ሰጠነው። ዓለም ከመበላሸቱ በፊት እግዚአብሔር የዓለምን መዳኛ ዋጋ በልጁ አዘጋጅቷል። አዳም ሲወድቅ ያልደነገጠው ለዚህ ነው። በነገራችን ላይ አንድ ነገር ላሳያችሁ። መጽሐፍ ቅዱሳችሁ አንደኛ ቆሮንቶስ ይወላችሁ ቆላሴስ መጽሐፍ ምዕራፍ 1 ቁጥር 15 ጀምሮ ይዳችሁ ስትመለከቱ ስለ ኢየሱስ እንዲህ ይላል። ርሴ ባይሆንም ስለ ኢየሱስ ክርስቶስ መጽሐፋችሁ እንደዚህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩ ዙፋናት፣ ስልጣናት፣ ጌትነት፣ ኃይላትም ቢሆን በርሱ ተፈጥረዋል። ሁሉ ለርሱ በርሱ ከርሱ ሆኗልና እርሱ ከሁሉ በፊት ምንድነው? በኩር ነው። የማይታይ አምላክ ምሳሌ ነው። የሚታዩት የማይታዩ ዙፋናት፣ ስልጣናት፣ ጌትነት፣ ኃይላት ቢሆኑ በእርሱ ተፈጥሯል። በሰማይም በምድርም ያለው መንፈሳዊውም ዓለም ቁሳዊውም ዓለም የሆነው በእርሱ ነው፣ ለእርሱ ነው፣ ከእርሱ ነው። እርሱ ከሁሉ በፊት ምንድን ነው?
በኩር ነው። በሌላ አነጋገር ኢየሱስ ክርስቶስ ከፍጥረት ሁሉ በፊት የነበረ ፕሮቶታይፕ ነው። ምንም ነገር ቢበላሽ ፕሮቶታይፑ አይበላሽም። ስለዚህ አዳም ራሱ ሲሰራ ኢየሱስ እየታየ ስለሆነ የተሰራው አዳም የተበላሸ ጊዜ እግዚአብሔር ዞር ብሎ ኦሪጅናሉ አለ ሲል አለው። ስለዚህ የፈለገ አዳም ቢበላሽ ኦሪጅናሉ ስላለ እንደገና መሰራት ይችላል። አያችሁ አዳም ብቸኛ የሆነ የተፈጠረ ቢሆን ኖሮ ማሻሻያ አይኖረው ነበር። ከአዳም በፊት ግን አዳም የተቀረጸበት የአዳም ኦሪጅናል ኢየሱስ የተባለ ዘመን ሳይፈጠር የነበረ በእግዚአብሔር ዘንድ የነበረ ስለነበረ አዳም ሲወድቅ እግዚአብሔር መጣና እንደዚህ አለ፣ አንተ ያበላሽ የሆነ መልክ የሚያስተካክል ሌላ አለኝ አለ። እግዚአብሔር በሰማይ እኮ ኦሪጅናሉ አለ አለ። ስለዚህ ዘመን ቆጥሮ ከድንግል ተወልዶ ወንድ የሌለበት ወንድ ሆኖ መጥቶ አዲስ ስራ ይሰራል። የወደቀውን ሰው መልሶ ማስነሳት ይችላል። ናው ኢየሱስ ክርስቶስ ታዲያ እንዲህ አለ፣ እኔ ስሄድ የሚመጣላችሁ የሚመጣው የተከፈለውን ዋጋ አይቶ ነው። ግን ይሄ መንፈስ ቅዱስ ማን ነው? ቶሎ ብዬ ልናገር። ዛሬ ከፍ ወዳለ ህይወት እንገባለን። እየሰማችን መንፈስ ቅዱስን ኢሞሽናል ሌቭል ላይ የምናውቀውን አቆመን ሎጂካሊም በሪዝኒንግም በራሽናልም ማንነታችን በስብዕናችን መንፈስ ቅዱስን ማወቅ መጀመር አለብን። አሜን። አሁን ተመልከቱ፣ የተከፈለውን ዋጋ ተመልክቶ የሚመጣ ምንድን ነው የተባለው? ረዳት፣ አጠገብ የሚቆም። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ እስቲ ያውጡልኝ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። እሺ፣ ኦኬ፣ እሺ። አንድ ጊዜ አሁን ያነበባችሁት ቦታ ላይ ማስመር ይቻላል። ያነበባችሁት ቦታ ላይ ፖዚቲቭ የሆነውና ኔጌቲቭ የሆነውን ወይም አዎንታዊና አሉታዊ የምንለውን ነገር አንድ ጊዜ ለይተን እናውጣው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። This is positive አይደለ እንዴ? ከዛስ? ኔጌቲቭ። ከዛስ? ኔጌቲቭ። ከዛስ? ኔጌቲቭ። ስንት ኔጌቲቭ? ሁለት አይደለ እንዴ? በመጀመሪያ እግዚአብሔር ፈጠረ። ከዛስ? የእግዚአብሔር መንፈስ። ሁለቱ ነገር እውላችሁ። አሁን በደንብ ስሙ። እሺ፣ አግኝታችሁኛል? አብራችሁ ናችሁ? እሺ። ስለዚህ አሁን አንድ ነገር ላሳያችሁ። ሳታጠፉት ይሄን ክፍል አትሂዱ። በቃላችሁ እንደምታውቁት ተስፋ አደርጋለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ምን የሚለው? በመጀመሪያው ቃልም አሜን፣ ሁሉ ከሆነውም ያለ እርሱ አልሆነም፣ በእርሱም ሕይወት፣ ሕይወትም ብርሃንም ጨለማም። አሁን ሁለቱ እንድናያቸው ፈልጋለሁ። አብራችሁ ናችሁ? በመጀመሪያ እግዚአብሔር ሰማይና ምድርን፣ በመጀመሪያ ቃልም ሁሉ ከሆነውም አንዳች እንኳን። በጣም ቆንጆ። ስለዚህ ተገናኘላችሁ። የተፈጠረው ነገር ሁሉ የተፈጠረው በእርሱ ነው። ያ ደግሞ የፈጠረው ቃል ነው። ቃል ደግሞ በማዘን ነበር። እርሱ ማን ነበር? በጣም ጥሩ። ከዛ በኋላ ግን ይወላችሁ ዮሐንስ ሲቀጥል እንዲህ ነው ያለው፣ በእርሱም ሕይወት፣ ሕይወትም ብርሃንም ጨለማም። ዩሲ እግዚአብሔርን ሲገልጠው መጽሐፍ ቅዱስ የሚያሳየው ብርሃን ነው ያለው፣ የብርሃን ምንጭ ነው ያለው። እሱ ሕይወት ነበረው፣ ሕይወትም የብርሃን ምንጭ ነበረ፣ ብርሃንም በጨለማ። ስለዚህ እግዚአብሔር ጨለማ መፍጠር አይችልም። የሚጋጭ ትምህርት አትከተሉ። አያችሁ፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ያበራል፣ ጨለማም ካለ የጨለማ ጠላት ነው ማለት ነው። ማ ታዲያ እንዴት ነው ዘፍጥረት መጽሐፍ ላይ ጨለማ በጥልቁ ሰፎ ነበር የሚለው? እግዚአብሔር አይደለም የፈጠረው። እግዚአብሔር በፈጠረው ፍጥረት ላይ ኢንትሩደር ገብቷል፣ የሆነ የእግዚአብሔርን ፍጥረት ለማበላሸት የመጣ። እግዚአብሔር ባዶ ነገር አይፈጥርም። ምድርና ሞላዋን የፈጠረው እግዚአብሔር የተበላሸን ነገር አይፈጥርም። አንዳች አልባ ነገር አይፈጥርም። እግዚአብሔር ጨለማን አይፈጥርም። ጨለማንም አንዳች አልባነትንም ባዶንም በምድር ላይ ያመጣ አንድ ክስተት ነበር ማለት ነው። ከኔ ጋር ናቸው?
ስለዚህ አሁን አንድ ጊዜ ዘፍጥረት ምዕራፍ አንድ እንደግማቸው አንብቡ። እንደ ተማረ እንደ ኮሌጅ እና እንደ ዩኒቨርሲቲ ተማሪዎች ስለሆነ የማወራችሁ ጭንቅላታችሁ ማሰራት ፈልጋለሁ። አንብቡልኝ። በመጀመሪያ እግዚአብሔር ቁጥር ስንት ላይ ነው? እሱ አንድ ነው። ከዛ በኋላ አራት ነጥብ አለ አለ እንዴ? አለ? ዘጋችሁታ? ዝጉታ አይደል እንዴ? በመጀመሪያ እግዚአብሔርን ሰማይና ምድር ምን አለ? ፒሪድ። አልቋል ክስተቱ፣ አልቋል። ቁጥር 2 ሌላ ክስተት ነው። በቁጥር 1 እና በቁጥር 2 መካከል አንድ ነገር ሆኗል። አግንታችሁኛል? ቁጥር 1 ምንድነው? ፈጠረ ነው። ቁጥር 2ስ? ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርን መንፈስ በውሆች ላይ ሰፎ። አሁን ተመልከቱ፣ በቁጥር 1 እና በቁጥር 2 መካከል ቁጥር 2 ላይ ምድር ላይ የደረሰውን ነገር ያደረሰ ያልተገለጠለት ያልተጻፈ ክስተት አለ። ይሄንን ለማጥናት በጣም መጽሐፉን የሚያጠና ሰው ብቻ ነው የሚያገኘው። ምክንያቱም ይሄ ቃል የተጻፈበት ኦሪጅናል ቋንቋው የዕብራይስጥ ቋንቋ ነው። ወይም ደግሞ እነ ሙሴ ይጠቀሙት የነበረው ቋንቋ፣ ዕብራውያኖች ይጠቀሙበት የነበረው ቋንቋ ላይ ቦሁ ቶሁ የሚል የዕብራይስጥ ቃል ነው የተጠቀመው። በሌላ አነጋገር እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ ምድርም ይልና ዕብራይስጡን ስትከቱት ቦሁ ቶሁ ነው የሚለው። ቦሁ ቶሁ ማለት በዕብራይስጥ ትርጉም ምን ማለት መሰላችሁ? ወደ መበላሸት፣ ወደ ባዶነት፣ ወደ ቅርጽ አልባነት መምጣት ማለት ነው። ስለዚህ ምድር እንደዛ ሆና ተፈጥራ ሳይሆን ምድርን ያበላሸ ወደ ቅርጽ አልባነት ያመጣት ወደ ጨለማነት ያመጣት ነበረ። ስለዚህ ልክ ይሄ ክስተት ሲከሰት ሌላ ነገር ሆነ። የእግዚአብሔርን መንፈስ በውሆች ላይ ምን ብሎ ነበር ይላል? ሰፎ ነበር። ለመጀመሪያ ጊዜ መንፈስ ቅዱስ የተጠቀሰው እዚህ ቦታ ነው። ስለዚህ እኔ አሁን ስለ መንፈስ ቅዱስ ላስተምራችሁ መጥቼ ከዚህ ካልጀመርኩ ስህተት እሰራለሁ። ስለዚህ የመጀመሪያው የመንፈስ ቅዱስ ተልእኮ ምንድን ነው? ምንድን ነበር ብለን ካየን ወደ መጠቀስ የመጣው የተበላሸ ነገር ለማስተካከል ነው። ፕሮፌሽን አልቀየረም እስካሁን። እየሰማችሁ? የትኛውም አይነት የተበላሸ ነገር ይሰራል። የትኛውም አይነት ሱስ፣ የትኛውም አይነት አቅምን የሚበላ ነገር መንፈስ ቅዱስ ጋር ሲመጣ ይስተካከላል። መንፈስ ቅዱስ ፕሮፌሽን ያልቀየረ ጌታ ነው። ከመጀመሪያ ምድርን ኢንትሮዲውስ ሲደረግ ሲተዋወቃት ሊያስተካክላት ነው የመጣው። እስካሁን ድረስ እያስተካከለ ነው ያለው። ለዚህ ነው መጽሐፍ ሲናገር ሰማያት በመንፈሱ ውበትን አገኙ ይላል። ሂ ኢዝ ኤ ቢዩቲሺያን። የተበላሸውን ነገር ሁሉ ለማስተካከል ሬዲ በሆነ ማንነት፣ በተዘጋጀ ማንነት የተበላሸውን ነገር ሁሉ ሊሰራ በቦታው ቁጭ ብሎ ነበር። እስቲ አንድ ጊዜ በሉልኝ፣ ሰፎ በሉ እስቲ። ይህንን ቃል እርግጠኛ ነኝ ምን ማለት ነው ብዬ ብጠይቃችሁ ስፍፍፍፍፍፍ ማለት ነው አይደል የምትሉ? አዎ። ምክንያቱም ይሄ ቃል ብዙ ጊዜ ዋና ልንለማመድ ስንሄድ የምንጠቀመው ቃል ነው አይደለ? አይታችኋል? ሰው ዋና ሊዋኝ ሲሄድ ምንድን የሚባለው? ተንሳፈፍ ነው የሚባለው አይደለ እንዴ? ዋና የማችሉ ከሆነ ምንድን የምትሉት? መንሳፈፍ አልችልም ነው የምትሉት። ሰፎ ነበር የሚለው ቃል ኦሪጂናል ቃሉ መንፈስ ቅዱስ ውሃ ላይ እየዋኘ ነበር አይደለም፣ አይደለም፣ አይደለም። ይሄ ነው አሁን በጣም እንዲህ ነው ያላችሁ ማጥናት መጽሐፍ ቅዱሳችሁ እንዲህ አይደለም። እውቀት የሚገኘው በማንበብ ነው፣ በመስራት ነው። you need to read your bible this is the best book you can ever have እጃችሁ ላይ ያለ መጽሐፍ። እየሰማችሁ ነው? ነገ የሆነ ደሞዝ ያስገባልኛል ብላችሁ የኢንጂነሪንግ መጽሐፍን የምታጠኑትን ያህል እንደዛ እንደምትተጉ ይሄ በእጃችሁ የገባ የዘላለም ሕይወትን የሚሰጣችሁ መጽሐፍ፣ በዘላለም ውስጥ ፖዚሽናችሁን የሚያስተካክል መጽሐፍ፣ በምድር ላይ ገዢ እንድትሆኑ ራስ እንጂ ጅራት እንዳትሆኑ የሚያደርጋችሁ መጽሐፍ፣ ደሞዛችሁ በወር የሚሆን ሳይሆን በሚራክል እንዲሆን የሚያደርገውን መጽሐፍ how dare you እንዴት ትተውታላችሁ? you need to read it. በጣም ማዝ ነው። ዩኒቨርሲቲ ያላችሁ ተማሪዎች እንኳን ባይብል አታነቡ። ቢሊቭ ሚ የህይወትን ሚራክል ያገኙ ትልልቅ የሆኑ ሰዎች የመጀመሪያ ያነበባችሁት መጽሐፍ የቱ ነው ሲባል መጽሐፍ ቅዱስ ነው። ኖ ማተር ሃው ሃርድ ዩ ትራይ ኢን ዩር ላይፍ ፕሮፌሽናሊ ዊዳውት ዘ ወርድ ኦፍ ጋድ የትም አትሄዱም። ኬሚስትሪ አጋንንት ቢያወጣ ጥሩ ነበር፣ አያወጣም።
የእግዚአብሔር ቃል ግን ከርግማን ነፃ ያወጣል፣ ከአጋንንት ስራት ነፃ ያወጣል፣ ከየትኛውም ሱስ ነፃ ያወጣል፣ ከየትኛውም ውድቀት ያወጣል። This is the book that you have. Please አንብቡት። ነገራችሁ ይቀየራል፣ ጭንቅላታችሁ ይሰፋል። ሰፎ ነበር የሚለው ቃል ኦሪጂናል ትርጉሙ እንዲገባችሁ ምን ማለት መሰላችሁ? ፍለተር የሚል ቃል አለው በእንግሊዘኛው፣ ወይም ደግሞ ሼክ። ሼክ ታውቃላችሁ? ሼክ ማድረግ መበጥበጥ። እሺ፣ ስንቶቻችሁ ወተት ንጦ የሚያውቅ አለ? ሲናጥ እንዲታረጉት እሺ ሹ ሹ ስታደርጉ የምታዩት ነገር ምንድነው መሰላችሁ? የከተታችሁት ምንድነው? ወተት ነው። ዝም ብላችሁ ስትንጡት ሼክ ስታረጉ ስትንጡት ሼክ ስታረጉ ስትንጡት የምትጠብቁት ምንድነው? መጽሐፍ ቅዱስ እንደዚህ ነው የሚለው፣ የእግዚአብሔር መንፈስ በምድር ላይ ሰፎ ነበር ሲል ሰፎ አይደለም፣ ሼክ ያረጋት ነበር፣ እየናጣት ነበር። ለምን ሲባል የብስና ውሃውን ሊለይ፣ ለምን ሲባል አረንጓዴ ነገር እንድታበቅል ያደርግ፣ ለምን ሲባል ከእግዚአብሔር አፍ የሚወጣን ቃል ተቀብሎ ህይወት ያለው ነገር እንዲወጣ፣ ለምን ሲባል አሳዎች ከባህር እንዲወጡ፣ ለምን ሲባል በአየር ላይ ወፎች እንዲነሱ፣ ለምን ሲባል ከምድር እጽዋት እንዲበቅል፣ ለምን ሲባል አራዊቶች እንዲበቅሉ። መንፈስ ቅዱስ the whole planet ምድር የተባለችውን የምድርን እንደዚህ የሆነ ምድር ወገብ ምናምን ያስጠኑንን ጂኦግራፊ ላይ አንድ ጊዜ ለመዞር 24 ሰዓት ይፈጅባታል፣ በመሆዋሯ ላይ ለመዞር 365 ቀን ይፈጅባታል። እንዲህ ብለው ያስተማሩን እችን ቢግ ጃይንት ፕላኔት መንፈስ ቅዱስ እንደ አንድ ነገር እንዲከቷት። This is the Holy Spirit. እኔ የማውቀው መንፈስ ቅዱስ እንዲህ የሚያደርግ አይደለም፣ ምድርን the whole earth ውስጡ ከቶ ምድርን እስክትስተካከል ድረስ ውስጡ አስቀምጦ እየሸከ እንዲህ እየናጣት እየሰማችኝ ነው። አፍሪካና ዩሮፕ፣ አውስትራሊያና አሜሪካ፣ ላቲን አሜሪካና ኦል ኮንቲነንት ቅርጽ ያዙት መንፈስ ቅዱስ። አሜን። ናው እያወራሁላችሁ ያለሁት መንፈስ ቅዱስ ማን እንደሆነ ገባችሁ? ሌት አሎን ዩር ፐርሰናል ላይፍ ምድርን ማስተካከል ይችላል። አይደለም የእናንተ ትንሿ ህይወት፣ አይደለም የእናንተ የቀበሌ ህይወት፣ አይደለም የእናንተ የወረዳ ህይወት፣ አይደለም የእናንተ በጣም ትንሽ 70 ዓመት፣ የምድርን the whole existence ማስተካከል የቻለው መንፈስ ቅዱስ ይባላል። ይኸውላችሁ ትርጉሙን ላሳያችሁ። ይሄ ሰፎ ነበር ማለት ዶሮ እንቁላል ከጣለች በኋላ ቁፍ ስትል ትዝ ይላችኋል። እና ዶሮ የምታደርገው ነገር እንቁላሉ ላይ ሄዳ ቁጭ ስትል ለኖርማል ተመልካች እቺ ስራ የፈታች አይደለ? እንቁላሏን ስታቆም በሆነ መለኮታዊ አሰራር በሷና በእንቁላሏ መካከል ኤነርጂ ትራንስፈር ያደርጋል። እንቁላሏ ውስጥ ያለው ነገር ልክ እሷ ከተቀመጠችበት ጊዜ ጀምሮ ውስጡ በአይን ማይታየት በማይችል ማይክሮስኮፒክ በሆነ ፍጥነት መናጥ ጀምሯል። ውስጥ እንቅስቃሴ ጀምሯል። ከረንት ከእርሷ ይገባል። ኤነርጂ ከእሷ ሲገባ እንቁላሉ ያንን ኤነርጂ ይቀበልና የሆነ ነገር መሆን ይጀምራል። ከዛ የሆነ ሰዓት ላይ ትነሳና ጥራጥሬ ልትበላ ትሄዳለች። ከዛ እንደገና ትመለስና ቁጭ ትልበታለች። ከዛ ተፈጥሮ ፕሮግራም ያደረጋት 21 ቀን አላት። ስለዚህ 21ኑን ቀን ተመጣና ትቀመጣለች። ተቀምጣበት ውስጧ ያለውን ኤነርጂ ያወጣች ሙቀት ስትሰጠው ለአይን ሲታይ እንቁላሉ እንደ ድሮ ነው። ውስጥ ግን ህይወት እየሰራ ነው። ውስጥ ግን የሆነ ነገር እየተሰራ ነው። ሲያዩት ኖርማል ነው፣ ሲመለከቱት ኖርማል ነው። ውስጥ ግን የሆነ ነገር እየተሰራ ነው። the same way ዶሮ በእንቁላል ላይ ተቀምጣ እንቁላልን ዶሮ እንደምታደርገው መንፈስ ቅዱስ በምድር ውሆች ላይ ሰፎ ነበር። ምን ሊያደርግ ሲባል እየናጠ በመጀመሪያ ቀን እንዲሆነ፣ በሁለተኛው ቀን እንዲሆነ፣ በሶስተኛው ቀን እንዲሆነ፣ በአራተኛው ቀን እንዲሆነ፣ በአምስተኛው ቀን እንዲሆነ፣ በስድስተኛው ቀን አዳም ተሰራ። you see እያንዳንዱ ቀን ላይ መንፈስ ቅዱስ ምድርን በታቀፋት ቁጥር ምድር ህይወት ታወጣለች። አንድ ቀን ሆነ ሙሴ ሲዘግብልን። ከዛ እንደገና ሁለተኛም ቀን ላይ መንፈስ ቅዱስ እንዲህ ማድረግ ሲጀምር ምድር ማብቀል ያለባትን ነገር ሁሉ ሁለተኛ ቀን ሆነ፣ ሶስተኛ ቀን ሆነ፣ አራተኛ። ሰፎ ነበር የሚለው ቃል ትርጉሙ ተንሳፎ ነበር ሳይ አይደለም። ህይወትን የሚፈጥርበትን አሰራር እየሳየ ነበር። አሁን ተመልከቱ፣ ዶሮ ስትቀመጥ ጫጩት ይስማል አይታየም? ማንም ዶሮዋን ሲመለከት ድም
ድምጽ ሰማ ሰማ ቆቆ እንደ ግዜ ጫጮት ይስማኛል የሚል የለም። It doesn't seem right. አይበስልም። ግን ጊዜው ሲሞላ የተቀመጠችበት እንቁላል ህይወት ያለው ሷን የሚመስል እንደሚሆን ልክ እንደዚሁ መንፈስ ቅዱስን በመድር ሆች ላይ ሰፎ ነበር። አንድ ቃል ይጠይቅ ነበር ይጣብቅ ነበር። ልክ እግዚአብሔር let there be light ሲል መንፈስ ቅዱስ ጸለማውን ብርሃን ሆነ። ከዛ እግዚአብሔርም እንዴ ተናገረ እጅግ መልካም ነው አለ። የብስና ውሃው ይለይ ሲባል መንፈስ ቅዱስ ዩሲ መንፈስ ቅዱስ ያንድ ቤተ ክርስቲያን ፓተንት ራይት ወይ ማንዴት ቤተ ክርስቲያን የባለቤትነት መብት የምትወስድበት አምላክ አይደለም። እርሱ የሰማይና የምድር ፈጣሪ ያኔ ፍጥረትን ማስተካከል ይቻለ ዛሬም የሚያስተካክል አሜን። የምድር ኤግዚስተንስ ሁሉ ፕላኔቶች ሁሉ በአጠቃላይ በግራቪቲ ህግ እንዲንቀሳቀሱ ያደረገ ከዋክብቶች ባሉበት ርቀት ባሉበት ትልቅነት ባሉበት ሙቀት ባሉበት ብርሃን እንዲቀመጡ ያደረገ እኔ ማውቀው መንፈስ ቅዱስ በጣም ወረታች ሬዲዩስ የሚደረግ አይደለም። ትልቅ ነው አሜን። ትልቅ ነው አሜን። ዛሬ ማይ ቴል ዩ ወደ እናንተ ህይወት ሲመጣ እነዚህን ትልልቅ ነገሮች ባሉበት ቦታ በጉዑዝነታቸው እንደተቀመጡ ግራቪቲያቸውን ሳይለቁ ሳይጋጩ ሳይጣሉ ለዘመንና ለዘመናት እንዲቀመጡ ከጁፒተርና ከኡራንስ ጋር ምንም አይነት ግጭት እንዳይኖር በግራቪቲ ጋር ለያይቷቸው ፀሐይና ጨረቃን እንደዚህ አድርጎ ያኖረ እርሱ መንፈስ ቅዱስ አሁንም አለ። አሜን። በእኔና በእናንተ ህይወት ስራ መስራት ይችላል። ነገራችንን ማስተካከል ይችላል። if you ever ask his presence መጠየቅ ያለባችሁ ለተራ ነገር ሳይሆን ዘላለም ላይ ላለኝ ፖዚሽን አሜን። This is the Holy Spirit እየነገርኳችሁ ያለሁት መንፈስ ቅዱስ ትልቅ መንፈስ ቅዱስ ነው። ተራ መንፈስ ቅዱስ አይደለም። የመጀመሪያ የሰፈፈበት ጊዜ ያን ጊዜ ነበር። በታሪክ ውስጥ መንፈስ ቅዱስ ያንን ነገር ካደረገ በኋላ አዳምንም ከአፈር ካፈጀ በኋላ ከሰራው በኋላ ሰውም ከወደቀ በኋላ እግዚአብሔር እንደገና ሌላ ፕሮግራም ሲያወጣ እንደገና እግዚአብሔር እንደዚህ አለ። ያኔ ተዚህ ለሃል ምድርን በወደቀው ነገር የተበላሸሽ ጊዜ አንዳቻል ባይሆንሽ ጊዜ ባዶ የነበረሽ ጊዜ ምንም ነገር እንዳይበቅልባት ነገር ሁሉ ጨለማ በላዋ ላይ የነበረ ጊዜ ሁሉ ነገር የተበላሸ ጊዜ ተዚህ ለሃል ያስተካከለው ነገር ተዚህ ለሃል የእግዚአብሔር አብ አሁንም ዲስከሽኑ በኔ ቨርዥን ነው ግን እንደዚህ ያሉ ይመስለኛል። ከዛ ፕሮግራማችን እኮ ሰዓቱ ደርሷል የትኛው ሲለው መንፈስ ቅዱስ አብን እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለው አለ። ዋ ስለዚህ ምንድን ነው የምናደርገው ሲባል በል የለመደብህን ሂድና አድርጋለሁ። ከዛ እኔ ሲሄዳለሁ ግን የሚሄድባት ሴት እንዴት ነው ሲለው ገብርኤልን ጠራውና እግዚአብሔር እንደዚህ አለ ሂድና በነቢዩ ኢሳይያስ መጽሐፍ እንደተጻፈ አለ እነሆ ድንግል ትጸንሳለች ወንድ ልጅ ትወልዳለች ተብሎ እንደተጻፈ በቤተልሔም ከተማ ድንግል አለች በእግዚአብሔር ፊት ሞገስ ያገኘች በእኛ ዘንድ ተቀባይነት የተሰጣት እኛ የወደድናት አለችና ሂድና ንገራት ምን ብዬ ልናገር ሲባል እንደዚህ ያለ አንቺ ሴት ደስ ይበልሽ ከሴቶች መካከል እግዚአብሔር ፊት ሞገስ አግኝተሻልና መልካም ይሆንልሻል ምንን የሚሆንልኝ ስትለው ትወልጃለሽ እንዴ አለችው። እንዴት ነው የምወልደው ወንድ ልጅ ትወልጃለሽ ስሙም በጣም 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 ትልቅ ይሆናል የልዑል አምላክ እግዚአብሔር ልጅ ይባላል አለቅነትን በጫንቃው ላይ ይቀመጣል መንግስቱ ለዘላለም ነው እኔ ወንድ ስለማላውቅ ይሄ እንዴት ይሆናል ሲል ገብርኤል እንዲህ አለ እምንፈልገው ወንድ የሌለበት ወንድ ነው። በሌላ አነጋገር የወደቀው አዳም ስፐርም ያልገባበት ሌላ አዲስ ኦሪጅናል you see jesus is not someone mahal la yetekesete sew ko aidellem yesus ko unique new yesus ko addis zer new yesus ko lela and neged and gind new and addis zer new በአዳም ሁሉ እንደወደቁ በርሱ ደግሞ ሁሉ እንዲጸድቁ በአዳም እንደሞቱ በርሱ ህይወት እንዲያገኙ እርሱ እኮ ሌላ ሲስተም ነው ሌላ ማንነት ነው። ስለዚህ ገብርኤል እንደዚህ አላት ያን ጊዜ በኤደን ገነት እግዚአብሔር ፍርድ ሲናገር ሰምተነው ነበር ባንተና በሴቲቱ መካከል በዘርህና በዘራው መካከል ጠላትነት አደርጋለሁ በሴቲቱ በኩል ብቻ የሚመጣ ወንድ የሌለበት የወደቀው አዳም ዘር ያላዋጣለት አንድ ሌላ ወንድ ይመጣል ብሎን ነበር ያንን ወንድ ባንቺ ሊገልጠው ወደደ ሲል እኔ እኮ ወንድ አላውቅም ሲል የልዑል አምላክ መንፈስ ባንቺ ላይ
ይመጣል የልዑልም ኃይል ይጸልልብሻል ካንቺም የሚወለደው እርሱ የእግዚአብሔር ልጅ ይባላል አላህ አይደለም ይለው እሷም ተቀበለችና እንግዲህ እንደዚህ አግል ኢንቨስት ከተደረገብኝ በኔ ቨርዥን ነው አሁንም አቤቱ ለባሪያህ እንደቃልህ ይሁንልኝ ባይገባኝም ማለትቸው ለክሱን ብላው ተለይቶ ሲሄድ ያን ጊዜ በሰማይ የነበረው ስብሰባ እንዲያለ እሺ ብላናለችና ሴቲቱ ተስማምታናለችና መንፈስ ቅዱስ ሲለው መንፈስ ቅዱስ ከቦታው ተነሳና ያን ጊዜ ዓለምን እንዳስተካከለ ባስተካከለበት ማንነት የሰውን ውድቀት እንደገና ሊያስተካክል የሰውን ጥፋት እንደገና ሊያስተካክል ወደ ምድር መጣ መጻፋችሁን በደንብ አድርጋችሁ ስታጠኑ ያን ጊዜ በውሆች ላይ ሰፎ ነበር የሚለው ራውካፍ የሚል የዕብራይስጥ ቃል the same word በአንቺ ላይ ምን ይላል አላለት ይጸልላል በሌላ አነጋገር አንቺ ውስጥ ይገባና መለኮትን መሸከም የምትችይበት የሰው የወንድ ዘር ያልሆነን የመለኮት ዘር የሆነን ዘር መሸከም እንድትችይ ያኔ ዓለምን እንዳስተካከለ ያንቺን ሰውነት ያስተካክለውና ማጸንሽን ይጠቀምና ሆድሽ ውስጥ የልዑል አምላክ ልጅ እንዲያድር በልዩ አደራረግ የመዳንን ነገር ሊፈጽም መንፈስ ቅዱስ በአንቺ ላይ ይመጣል አያችሁ መንፈስ ቅዱስ መጀመሪያ የመጣው ዓለምን ሊሳካ ያስተካክል ሁለተኛ ጊዜ የመጣው ኢየሱስን አዳኝ አርጎ ለማምጣት በነገራችን ላይ እንዲህ ልበላችሁ ኢየሱስ ዓለም ሳይፈጠር ነበር ታምናላችሁ ሁሉ በርሱ ከሆነው ማንዳች እንኳን መንፈስ ቅዱስ ያስፈልገው ኢየሱስን እግዚአብሔር ለማድረግ አይደለም እርሱ ከመጀመሪያም እግዚአብሔርን ሰው ለማድረግ ግን የሚያስፈልገው ቴክኖሎጂ መንፈስ ቅዱስ ነው። ስለዚህ እግዚአብሔር እንደዚህ ያለ መንፈስ ቅዱስ ካንተ ውጪ ሄደን ሰው ሆነን ነገርን መስራት አንችልምና ልትረዳን ትፈልጋል ትችላለህ ሲለው በደስታ ወዲያው ወደ ማርያም መጣና በማርያም ላይ ጸለለና ሰውና እግዚአብሔር ኮንጁጌት እንዲያደርጉ አንድ ላይ መዋሃድ እንዲችሉ መንፈስ ቅዱስ ታይቶ የማይታወቅ ለሰይጣን ራሱ ሚስጥር ራስ ምታት የሆነበት እስካሁን ድረስ ሊያገኙ ያልቻለውን ቴክኖሎጂ ተጠቀመና እስካሁን ቴዎሎጂያኖች ይጣሉበታል እንዴት ነው እግዚአብሔርና ሰው አንድ ላይ ሆኖት ምን አገባኛል ሆነዋል ከሆኑ በኋላ እኔና እናንተ ማብራሪያ ያስፈልገንም የሆኑትን ተቀብለን መሆን ነው ስለዚህ መንፈስ ቅዱስ በራሱ አሰራር መጣና ማርያም ውስጥ ገባና ከማርያም ጋር ውህደት አደረገና ከዘላለም ዓለም በደል የሌለበት የአዳም ጄኔቲክ የሌለበት አዲስ ዘር ከሰማይ የወረደ የዓለምን ኃጢአት የሚሸከም የዓለምን ኃጢአት የሚያስወግድ ንጹህ የእግዚአብሔር በግ አሜን ሰራ ያኔ በኤደን ገነት በስድስተኛው ቀን የእግዚአብሔርን ቃል ሰምቶ ኃጢአት የሌለበትን አዳም የሰራ መንፈስ ቅዱስ ከብዙ ሺህ ዓመት በኋላ ኃጢአት የሌለበትን የእግዚአብሔርን ልጅ ኢየሱስን ማርያም ሆድ ሰራ ያኔ በአትክልት ቦታ ካፈር ነበር ያኛውን የሰራው አሁን ግን ያኛውን የሰራው ከማይጠፋ ቃል አሜን ከሰማይ በወረደ አዲስ ዘር እኔም አውቆ መንፈስ ቅዱስ እንዲህ አይነት ነው መጽሐፍ ቅዱስ ሲናገር ኢየሱስ በመንፈስ ቅዱስ እንደተጸነሰው እንደውም ቶሎ እዚህ ጋር ዘጋላችኋለሁ እሺ እንደውም መጽሐፍ ቅዱስ ሲናገር ዮሴፍ የተባለው ጮኛዋ ሊተዋት አይደለም ይለው ሊተዋት በነበረበት በስውር ባሰበ ጊዜ እግዚአብሔርም ራሱ በህልም የተጸነሰው ከማን ነው አለ ካም ኦን ሃሌሉያ ዩስ እኔና እናንተ እኮ ሪሊጂን የለንም እኔ ሃይማኖት ኖሮኝ አያውቅም እኔ እኮ በጣም ሚራክለስ አጀማመሩ ራሱ በጣም ድንቅ የሆነ እኮ ጌታ ነው ያለኝ እኔና እናንተ እኮ የሃይማኖት መሪ የለንም የህይወት ምንጭ ነው ያለን እንዴ ኢየሱስ ክርስቶስ እኮ ሃይማኖት ሊጀምር የመጣ ሃይማኖት ጀማሪ አይደለም አመጣጡ ራሱ እኮ ዩኒክ ነው ሃይማኖትን የጀመሩ ሰዎች ሁሉ ከአዳምና ከሔዋን ከአባትና ከእናት ከወንድና ከሴት ተዋጥተው የተገኙ ናቸው ይሄኛው እኮ ከወንድና ከሴት ተዋጥቶ አይደለም ከመለኮት መጥቶ የሴትን ሰውነት ተጠቅሞ የተገለጠ ልዩ ጌታ ነው ለዚህ እኮ ነው እኔና እናንተ የምናመልከው ክርስቶስ ኢየሱስ ሃይማኖት አይገልጠውም ጴንጤም አይደለም ካቶሊክም አይደለም ኦርቶዶክስም አይደለም ሙስሊምም አይደለም ኢየሱስ የትኛውንም ሃይማኖት አይደለም ኢየሱስ የእግዚአብሔር ልጅ ነው አሜን ሊስን
እኔና እናንተ የእግዚአብሔር መንግስት ዜጎች የእግዚአብሔር መንግስት ልጆች ነን ለጥቅምና ለጊዜው መሰብሰብ እንዲመቸን የፈጠርናቸው ስሞች እንጂ እኔም የሚመራው ቸርች ቢሆን ማንንም የሚመራው ቸርች የትኛውን ቦታ ላይ ያለ ነገር ሁሉ መለያችን አይደለም መለያችን ክርስቶስ በመስቀል ላይ ሰርቶ የጨረሰው ሥራ ከእግዚአብሔር መወለዳችን የእግዚአብሔር ዘር በእኛ መኖሩ ነው ክብር ለኢየሱስ ይሁን ናው በደንብ ስሙኝ ይሄ መድኃኒት ከተሰራ በኋላ 9 ወሩን ጨረሰና እንደማንም ተወለደና ሄዶ በመቅደስ ተባረከ ተጸለየለትና እንደማንም ልጅ ድክድክ አለ እንደማንም ልጅ ዳዴ ብሎ አደገ እንደማንም ልጅ እድገቱ እንደ ሰው በሆነ አስተዳደግ በመንፈስ በነፍስ በስጋ እየበላ እየጠጣ እየተማረ እየታዘዘ የቤት ሥራ እየሰራ እንደማንም ሰው ኢየሱስ አደገ ያልገባቸው ግን በመካከላቸው አማኑኤል ሲያዩት በሰፈር የተገኘ የዮሴፍና የማርያም ልጅ ነው ያለ ጊዜው ያውም የተወለደ ሳይጋቡ የተገኘ ነገር ግን ያልገባቸው ነገር በመላእክቶችና በሰማይ ቴክኖሎጂ በመካከላቸው ነው ድንግል ትጸንሳለች ወንድ ልጅ ተወልዳለች ስሙንም አማኑኤል ይሉታል ትርጓሜውም እግዚአብሔር በሰፈራቸው እግዚአብሔር በሰፈራቸው እግዚአብሔር አልገባቸውም ያናጢው ልጅ ይሉታል የሆነ ልጅ ነው አቤት የኤሊሲ አምር ሞገስ አለበት እንዴት አይኑረው በጥበብና በሞገስ በሰውና በእግዚአብሔር ፊት ያደገ ይሄድ ነበር ዋይ ሲባል አዳም የሌለበት ውድቀት የሌለበት ኃጢአት የሌለበት ሽንፈት የሌለበት እርግማን የሌለበት ዩኒክ የሆነ የመንፈስ ቅዱስ ውልድ ያደገ ያለ 12 ዓመት ሲሆን መቅደስ ጋር ወሰዱት መቅደስ ጋር የሚናገረውን ቃል ሲሰሙ የብዙ ዘመን አስተማሪዎች ከወዴት ነው ያመጣው ሲሉት እርሱማ በመለኮት ድምጽ እየተማረ ቤቱ ያነበበ ያደገ ያገኘው ነው ከዛ በኋላ ከ30 ዓመቱ አካባቢ ሲደርስ ወደ መጥምቁ ዮሐንስ መጣ በተጠመቀና ተጠምቆ በወጣ ጊዜ ሰማይ ተከፈተ አይደለም ይላል የእግዚአብሔርም ድምጽ መጣ ባንተ ደስ የሚለኝ የምወደ ልጅ መንፈስ ቅዱስ ምን አለበት ይላል ወረደ በርሱ ላይ ምን ሆነ ተቀመጠበት አደረበት ይላል ከዛ ከ3 አመት ተኩል በኋላ ብዙ ሥራ የሰራው ኢየሱስ ሞተ አይደል ለክኒ ኢየሱስ ክርስቶስን በመስቀል ከገደሉት በኋላ እንደ ሞተ አረጋገጡና ይላል አዲስ ማንንም ባልተቀበረበት መቃብር ውስጥ ሥጋው ምን አሉት ይላል አስቀመጡት ከዛ በኋላ ተዝ ሲላቸው እንዲህ ብለው ተነጋገሩ የካህናት አለቆች ያሳች በዘመኑ በሶስተኛው ቀን እነሳሉ ብሎ ሲናገር ነበርና ደቀ መዛሙርቶች መተው ሰርቀውት ተነሳ ብለው እንዳይሰብኩና የቀደመው ስህተት ሳይንሰን የዋለኛው ስህተት እንዳይበዛ በጠባቂ እናስጠብቀው ብለው ሲያስጠብቁት መጽሐፍ ሲናገር በሶስተኛው ቀን ይላል ጻድቁን መበስበስን ያይ ዘንድ በመቃብር አትተውም ተብሎ እንደተጻፈ ነፍሴ በተስፋ ታድራለች ነፍሴም በሲኦል አትተዋትምና ተብሎ እንደተጻፈ መጽሐፍ ቅዱስ እንደሚናገረው የእግዚአብሔር ቃል ሲናገር እንደዚህ ይላል እግዚአብሔርም የሞትን ጣር አጥፍቶ አስነሳው አይደለም ይለው በስንተኛው ቀን መሞቱ ተረጋግጧል በደንብ አድርገው አረጋግጠዋል ነፍሴን ላንተ ሰጠው ብሎ መንፈሱን እኮ ሰጥቷል መሞቱ ርግጥ ነው የሞትን ጣር አጥፍቶ ከሙታን ያስነሳውን ግን ጳውሎስ በሮሜ መጽሐፍ ምዕራፍ 8 ቁጥር 11 ላይ ሲናገር ኢየሱስ ክርስቶስን ከሙታን ያስነሳው ያ የእግዚአብሔር መንፈስ በእናንተ ቢኖር ለሚሞተው ሰውነታችሁ ደግሞ ህይወትን ይሰጣዋል እንደተባለ ለካ መንፈስ ቅዱስ ሶስተኛ ጊዜ አሳይመንት ተሰጠው በለዮል የመጀመሪያዋን ምድር እንዳስተካከል እንደገና ደግሞ አዳኛው እንዲመጣ ስጋ እንዲሆን እንዳደረግ አሁን ደግሞ አዳኛው በሲኦል ነውና ያለው ሂድና ከሲኦል አውጣው ሲባል መንፈስ ቅዱስ እንደገና ወደ ሲኦል ወርዶ ረበበ የሞተውን የኢየሱስ ክርስቶስን አካል ወሰደና መንፈሱን ከአካሉ ጋር አጋጠመና በማይበሰብስ አካል በማይፈርስ አካል በማይገረፍ አካል በግራቪቲ በፊዚክስ ህግ በማይያዝ አካል ሕያው አደረገና አስነሳው እኔም አውቀው መንፈስ ቅዱስ ይሄንን ነው እኔም አውቀው መንፈስ ቅዱስ ምድር ስትበላሽ ምድርን ያስተካከለ ጨለማን የገሰጸ ሞትን የሻረ እኔም አውቀው መንፈስ ቅዱስ አንዳች አልባ የነበረ የሆነችውን ምድር በመታመርና በመትዋብበት ነገር ውበትን የሰጠ እኔም አውቀው መንፈስ ቅዱስ የወደቀውን የሰውን ልጅ ለማዳን ስጋን አድርጎ ኢየሱስን የገለጠ እኔም አውቀው መንፈስ ቅዱስ በመስቀል ተገድሎ በሲኦል የወረደውን ኢየሱስን የሞትን ጣር አጥፍቶ ያስነሳ ሕያው አድርጎ በሰማይም በምድርም ከምድርም በታች ሊጠራ ከሚችል ስም ሁሉ በላይ ያለውን ስም እንዲያገኝ አደረገ መንፈስ ቅዱስ
ኢየሱስ እኮ ይሄን ስለሚያውቅ ነው ቢገባችሁ አለ እኔ ቢሄድ ይሻላል ቢገባችሁ የማወራው ማን እንደሆነ ብታውቁ ቢገባችሁ አለ እኔን እንኳን ሳይቀር ከሲኦል እንደሚያድነኝ ተስፋ የማደርገው እኔን እንኳን ወደ መሆን ያመጣኝ እኔን የረዳኝ አገልጋይ እንደሆን ሙታን እንዳስነሳ ያደረገኝ እርሱ ማን እንደሆነ ቢገባችሁ ከዘላለም እኔ እርሱን እንደማውቀው እናንተ ብታውቁት ኖሮ ዘላለም ላይ እንደማውቀው እናንተ ብትረዱት ኖሮ እኔ ቢሄድ ይሻላችሁ ነበር እርሱ ሲመጣ የሚሰራው ሥራ ልዩ ነውና Listen ኢየሱስ እኮ ያላቸው ያለው ማንንም ሊተካው የማይችል ማንንም ቦታውን ሊደፍንለት የማይችል ዩኒክ የእግዚአብሔር አብ የእግዚአብሔር ወልድ ልብ ያረፈበት wonderful እግዚአብሔር አብ እግዚአብሔር ወልድ ስራቸውን እንደፈጸሙ እርግጠኛ ሆኖ ላለፈው 2000 ዓመት ምድርን በኃላፊነት የሰጡት መንፈስ ቅዱስ ማለት እኮ እኔና እናንተ ለትንሽ ጊዜ ለትንሽ ጉዳይ ለትንሽ ስሜት መነቃቃት የምንፈልገው አይደለም He is so big በጣም ትልቅ ነው I tell you የተበላሸ ዛሬ ያስተካክላል የእናንተ ጉዳይ ብቻ መሰላችሁ እንደ creation by itself ፍጥረት ሁሉ ገና ወደ ውበቱ ይመለሳል እርግማን ይሻራል ጥፋት ከፍጥረት ላይ ይነሳል መበስበስ ከፍጥረት ላይ ይነሳል ገና የምናውቀው ምድር ምናልባት global warming ozone layer whatever ያሉ የሚናገሩትን አንድ ቀን ያን ጊዜ በምድር ላይ ረብቦ ያስተካክላት መንፈስ ቅዱስ እንደገና የመጨረሻውን assignment ሊሰራ በመለከት ድምጽ ይመጣል ምድርን እንደገና ወደ ውበት ሊመልስ እኔ አሁን እንድንጸልይ የምፈልገው ይሄን መንፈስ ቅዱስ እንድናውቀው ነው I want to know you በሉት ኢየሱስ እንዳወቀህ እንዳውቅ ፈልጋለሁ እግዚአብሔር አብ እንዳወቀህ እንዳውቅ ፈልጋለሁ እኔ ለነግራቸው የመጣሁት መንፈስ ቅዱስ ይሄንን ነው እስቲ ዛሬ አንድ እውነተኛ ጸሎት ጸልዩ ላውቅ ፈልጋለሁ ኢየሱስ ባወቀህ መልክ ልወቅህ ለኢየሱስ እንደሆንከው ለኔ እንድትሆንልኝ I want to know you more ራስን ገለጥልን መንፈስ ቅዱስ ራስን ገለጥልን መንፈስ ቅዱስ ለአዋሳ ተማሪዎች ራስን ገለጥ በሃያልነት እንወቅ በትልቅነት እንወቅ በፈጣሪነት እንወቅ በፈዋሽነት ባዳኝነት እንወቅ